አትላንታ 2019 ለሚመጡ እንግዶቻችን ለሳከር ቱርናመንት ምን መልእክት አለሽ? ወው ለዌርሃውስ እንገናኝ። Thank you. አንቺስ ምን መልእክት አለሽ? ለዌርሃውስ እንገናኝ። በጣም ደስ ይላል። እንደ ጉድ እንገናኛለን። አንተ ሳባቲ ከዌርሃውስ ሌላ የት ይሄዳል? ከ12 ሰዓት AM ጀምሮ እስከ 6 AM እናነጓለን። ሬጉላር ፓሪ ራሱ መሄድ አይጠብቅም። አረ እንደ ጉድ ጨፍራለን። Thank you. You're partying with Team Warehouse. Come sip, smoke, eat, and party at the Warehouse July 3rd through July 6th. Face and I'm a hero to put the hatch in while I love you.